ወንድሞቼ በተለይ ክርስቲያን ወንድሞቼ ሰደቃ ማለት ቻሪቲ ወይም ለድሃ ምግብ ማብላት ነው መንግስት በሬ ሽንኩርትና ድንች እየመሳሰሉትን እየፈራ ነው የሚገርም አይነት መንግስት ሆኗል በሬ እንደ ታንክ ሽንኩርቱ እንደ ጅቦም እንደዚህ እየተቆጠረ ሙስሊሙ ህብረተሰብ አንዲት ድንጋይ እንኳን ያልወረወረ ህብረተሰብ ሽብርተኛ እየተባለ በየቦታው እየተዋከበ ነው ሌላው ወንድሞቼ እንድታውቁ የሚያስፈልገው በአሁኑ ወቅት መንግስት መሳሪያ እየቀበረ በየቦታ ይኸውና ማስረጃ ያገኝ